እሴት ባርና ሬስቶራንት ከሰሞኑ ለሰራተኞቹና ለደንበኞቹ የምስጋና ፕሮግራም አዘጋጀ። የምስጋና ቀን ነው ዛሬ። እናመሰግነው አብረውን በአጋርነት ከድርጅታችን ጋር የሚሰሩትን የድርጅታችን የጀርባ አጥንት የሆኑ ሰራተኞቻችንን እና ክብራን ደንበኞቻችንን እጅ ለመንሳት የተዘጋጀ ፕሮግራም ነው። በተለይ እሴት ሲያሚውን መነሻ ያደረገው በተለያዩ የሙያ ዘርፍ ተሰማርተው ለሀገራቸውና ለህዝባቸው ውለታ ያዋሉ ሀብቶቻችንን ያወሳ ለመዘከር እንደሆነ እንዲተብሉ ተነገረን። ኢትዮጵያ ውስጥ ብዙ ታላቅ ሰዎች አሉ፣ ብዙ ታዋቂ ሰዎች አሉ፣ ብዙ ለሀገር ትልልቅ ነገር ያደረጉ ብዙ ሰዎች አሉ። እነሱን ዋጋ መስጠትና ማክበር የኛ የዜጎች ግዴታ ነው። ስለዚህ አሁን እኔ እዚህ ቤት ስመጣ ደስ የሚለኝ ለምን ሲመጣ እዚህ ቤት ደስ የሚለው ነገር ሌሎቻችንም ስንመጣ ደስ የሚለን ነገር ምንድነው? ለአገርና ለህዝብ የሰሩ ሰዎች ክብር ተሰጥቷቸዋል። እነዚህ ፒቮታል ምን እንላቸው? ለጆኒ እንደ መታሰቢያ ናቸው፣ እንደ እሴት ናቸው የኛ ሀገር ውስጥ። ለኔ ደግሞ ያላቸው ትርጉም የኛ ስነልቦና የገነቡ ሰዎች ናቸው። ከዘፋኞቹም ከሳሊዎቹም አውራጮቹ ጋር በተመጣ አትሌቶች አሉ፣ በጎ አድራጎት ያደርጋሉ። እነዚህ ፊላንትሮፒስት የምትላቸው ማለት ነው። እነም ቢኒያም የቀዶኒያን ጀመረ እና በበች ጎበና አንስተ እስከነ እንድሪያ ሸቴ አይነት ያሉ እስከነ ዳንኤል ክብረት ያሉ አሁን በዚህ ዘመን ጭንቅላታችን የገነቡ ሰዎች ናቸው። በሩጫው ያልጨፈረ የለም፣ በነመሰረት ያልጨፈረ የለም። ስለዚህ የአብዛኛው ኢትዮጵያ ስነልቦና ከዘፋኞቹም በገጣሚዎቹም በጸሐፊዎቹም በእነዚህ በጎ አድራጊዎች ስነልቦናችን በዛ የተገነባ ነው። አንድ ኢትዮጵያ ስነሰተ ብትጠይቅ እነዚህ ሰዎች አሉ ውስጣችን ማለት ነው። ስለዚህ በአብዛኛው የነዚህ ሰዎች ውጤት ነን። የራስን ጥሎ የሰውን አንጠልጥሎ እስከ መቼ ይሆናል? እሴት ባርና ሬስቶራንት ይሄን ነገር ነው የተው። የራስን ይዞ ነው እንጂ የራስን ጥሎ የሌሎችን አንጠልጥሎ አይሆንም የሚል ቅኝት ይዞ ነው፣ አገራዊ ቅኝት ይዞ ነው። በዛሬ ላይ ሆነን ትላንትን ወደ ኋላ ለመቃኘት ነገን በፈጠራ ምናብ ለማየት ለሚሹ ኪነ ጥበብ አይነተኛ መሳሪያ ነው። ግና ጥበብ ሲታሰብ ጥበበኞችን ማውሳት አይቀሬ ነው። ታዲያ በእሴት ክብሩልን ተብለው ፎቶአቸው ተስለው ስናይ ሐሳቡ እንዴት እንደመነጨ ጠየቅን። የሀገራችንን ሰዎች ማክበር አለብን በሚል ተነሳሽነት የተለያየ አስተዋጽኦ ለሀገር ያደረጉ ሰዎችን ሳምፕል ነው ይሄ። ብዙ ሰዎች ናቸው ያሉት፣ ብዙ ጀግኖች አሏት ሀገራችን። እነዚህ በጥቂቱ ክብር ሰጥተን እዚህ ግድግዳ ላይ በእጅ አስለናቸዋል። ለሀገርና ለህዝብ የሰሩ ሰዎች መከበር፣ መወደስ፣ መዘከር አለባቸው። ትላንትም ዛሬም ነገም ይሄንን አደርጋሉ ብሎ ያደረገ ነው በተግባር። ይሄ የሚያኮራ ነገር ነው። በኢትዮጵያ የጥበብ ጉዞ ውስጥ በርካታ ስራ ያከናወኑ ጸሐፍትና ደራሲያን እንዲሁም በጡም የዜማ ፍሰት ከጆሮቻችን የማይጠፉ ስራዎችን የሰሩ ካንጋፋ ድምጻውያን ጀምሮ በዘመናችን አሉ የተባሉ የዜማ ቀማሪዎች፣ በዓለም መድረክ ባንዲራችን ከፍ ያደረጉ አትሌቶችን ጨምሮ በብሩሽ ተከትበው በእሴት ተከብረዋል። ታዲያ ይህ ስዕል እንዴት እንደተሳለ የነበረው ውጣ ውረድ ምን እንደነበር እንዲተብሉ ተነገረን። አይገኝም ብዙ ጊዜ ፎቶአቸው ኢትዮጵያ ነጮቹ ጋር አይተህ እንደሆነ ገና ስትፈልግ በአንድ ይዘረዝርልሃል ኢንተርኔት ላይ። እኛ ጋር ግን ከድሮ 120 የተወሰዱ ፒክቸሮች ምናምን ናቸው፣ በቀላሉ አታገኛቸውም። ለምሳሌ ለመንህ ራሱ እዛ ጋር አለ። እሱን ለማግኘት አሁን ከድሮ የኮሜዲ ስራዎቹ የቀረቡትን ፈልገን ነው የምናገኘው፣ ትክክለኛ ካራክተሩን ለማግኘት። ቴክኒኩ ሞር ግራፊካል የሚባል ነው፣ ብርሃንና ጥላን ብቻ በመጠቀም ማለት ነው። ጥላ አለ፣ ብርሃን አለ፣ ነጭና ጥቁር ነው፣ መሀል ላይ ሚድል ቶን የለም። እና እነዛን ነገሮች በማድረግ ነው የተሰራው። ፒክቸሮችን በፈለግ ረጅም ጊዜ ተፈጭቷል፣ በዚህ ቴክኒክ የተሰራው ማለት ነው። በፕሮግራሙ የተለያዩ ዝግጅቶች የተካሄዱ ሲሆን ከድርጅቱ ጋር ለአንድ ዓመት የተጓዙና አብሮነታቸውን የገለጹ ግለሰቦችና ድርጅቶች የሰርተፍኬትና የገንዘብ ሽልማት ተበርክቶላቸዋል። አሁን እኛ ከፍተኛ የስራ ተነሳሽነት እንዲያድርብን ያደረግ ከድርጅቱ ሰራተኛ ጋር ያደግ ነው እና ሁላችንንም
ሌሎችም ደግሞ በሚቀጥለው ተሸላሚ እንዲሆኑ ምኞቴ ነው። ሄሎ ቼ ማንደበል እሶ ድንቅ ነሽ።